በጣም ክሎዝ የሆነ ጓደኝነት ካለ ያጣላ ይሞክር ይዋሻል በጣም ክሎዝ የሆነ ይዋሻል ወልደን ነበር አንድ ልጅ ወልደን ነበር ልጃችን አርፎብን ነበር በሰው እጅ ምናምን መተት ነው የሚባለው በእንደዛ ነገር እንደሆነ በኋላ ላይ ነው ያወቅነውኛ ከዛ በፊት አላወቅንምኛ የራሳችንን ህይወት ነው የምንኖረው ምክንያቱም የባለፈው ልጃችን እንደዚህ ያየነው ነው እንቅልፍ ላይ ሆኖ ነው ሳናቀው እንትን ያለው ይሁን እኔ እንደውም አላየሁትም ገብቷል የተለያዩ ችግሮች ነበሩ ያ ችግር እንግዲህ ተፈቶልን እግዚአብሔር ይመስገን በልጅ ተባርከ በልጅ ተባርከ ሁለተኛ ደግሞ ጤነኛ ልጅ ነው ተብለ ምናምን አክም ቤት ምንም ሪስክ ሳይኖር 9 ወር ሙሉ እንትን ብለ ከዛ በሰላም ተገላግለ ወደ ቤት ሺጂ ታብለ ቼክ ተደረገ ምናምን በሰላም መጣ ያን ነገር ሲፈጠር ደግሞ ውስጥ ምን ሆነ ይሁን ጤነኛ ልጅ መጥ ጻጥ ሲልብ ከባድ ነው አይ ተደረገ ድራፍት አብስ ነው እሺ ያን ጨዋታ ራስህ ይመጣ ነበር ወደሻል ነኝ ተረድቼሻል አንዳንዴ ምን አንተረድ በቃ ተጨንቀ ምንም ማድረግ አትችልም ይቺን ጻይቺን መላጤ ሄሊ ጸጉር መጨመር አልችልም ተጨንቄ ይገብቷል እኔ በጣም ብዙ ነው ማወራውና ችግር የለው ወደ አዲሱ ነገር ስንመጣ ምንድነው ያው ኖርማሊ ሳይቻታለኝ የቢራ ጠርሙስም ላይ ለነፍሰ ጡር እንደተከለከለ መልከታለሁ ግን ድራፍት ላይ ይፈቀዳል ለጁን ያፋፋ ተመልከታት ለጁን ያፋፋል ይባላል ይባላል ድራፍት ያፋፋል እንጂ ጎጅ አይደለም እዚህ ተመከረ ቅራሪ ሰላም ጤና ይስጥልን ውድ ክህሎቶች እንደምንሰምታችኋል ዛሬ የምንገኘው አቶ አቤል ቤትና ወይዘሮ ቤቲ ቤት ነው አዲስ ነገር እንዳለ ሰምተናል በባለፈው ቪዲዮአችን ላይ ረዘም ያለ ቆይታ ነበረን ቆንጆ ጊዜ ነበር አብዛኞቻችሁ ተመልክታችሁታል ያልተመለከታችሁ ካላችሁ እንድትመለከቱን ጋብዛችኋለን አዲስ ነገር አለ እስኪያጫውቱ ያው አዲስ ነገር አለ በመጀመሪያ እንኳን ደህና መጣችሁ ከህሎት ጀርባ የተለያዩ ሰዎች አላችሁ አንዱ ፍጽዬ ነው እንግዲህ ያ ለመጀመሪያ ጊዜ ይመስለኛልና እንኳን ደህና መጣ ደህና ቆያችሁ ያው እንግዲህ ወደ አዲሱ ነገር አንቺ ተናገረሻል ሙዴ እኔ በጣም ብዙ ነው ማወራውና ችግር የለው ወደ አዲሱ ነገር ስንመጣ ምንድነው ያው ከዚህ በፊት እናንተ ጋርም ተቀርጸን ነበር የተለያዩ ችግሮች ነበሩ ያ ችግር እንግዲህ ተፈቶልን እግዚአብሔር ይመስገን በልጅ ተባርከናል በልጅ ተባርከናል የሴት ልጅ ነገር የሴት ልጅ እናትና አባት ሆነናል ማለት ነው እንኳን ደስ አላችሁ እንኳን አብረን ቆንጆ ነገር ነው ግን አሁን ትንሽ ደበቅበቅ እንዳይል እስኪ በደንብ ችግሮች ነበሩ አልከውን ምናምን ዘርዘር ለአዲስ ተመልካቾቻችን ነው ቤቲም ደግሞ ፍራለች ከባለፈው ማንጻር እንዴት እንዳረሰሽ አንቺ ትነግሪናለሽ አዎ እንዴት በደንብ ያው እንግዲህ ከእንግዲህ ባለፈው አጠር ባለ መልኩ ልግለጸው ምክንያቱም ምናልባት ይሄን ቪዲዮ ያዩ ሰዎችም ሊያስለኝ ይችሉ ላላዩት ደግሞ አጠር ባለ መልኩ ሰጥተን ያኛውን ቪዲዮ ተመልሶ እንዲያዩት ማለት ነው። ምንድነው ከዚህ በፊት የሰጠነው እንትን ቤቲዬ ወልደን ነበር አንድ ልጅ ወልደን ነበር ልጃችን አርፎብን ነበር ያም የሆነበት ምክንያት በሰው እጅ ምናምን መተት ነው የሚባለው በእንደዛ ነገር እንደሆነ በኋላ ላይ ነው ያወቅነውኛ ከዛ በፊት አላወቅንምኛ የራሳችንን ህይወት ነው የምንኖረው ምንም አናቀም ግን እግዚአብሔር ሲረዳን ይሄንን ነገር አሳወቀን እግዚአብሔርም እሷን ማረልኝና ጸነሰች አሁን እንግዲህ የሴት ልጅ እናትና አባት ሆነናል ማለት ነው ያው ማለት ተናግሯል ባጭሩ አርጎ አጠር ባለ መልኩ ተናግሯል እንደዛ ነው ምን ልበል ያምለ በጣም ብዙ ያለፈው ጊዜ እንደው ሲወራ ዝም ብሎ ቀለል ያለ ይመስላል በጣም የመከራ ጊዜ ነው እግዚአብሔር ይመስገን መከራውን አላበዛብንም ቸሩ መድኃኒዓለም ያ አልፏል ገብቷል ግን እንዲስተዋራው ዘንበለ ለሰው ምናልባት ቀለል ያለ ሊመስል ይችላል አንዳንድ ሰው ሲ ይሄ በቦታው ላይ ሲሆን ነው ከባድ መሆኑን የሚያቀው እኔ አሁን አንዳንድ ኮሜንቶች ይደርሱናል ያው በብዛት በጣም ጥሩ ኮሜንቶች ናቸው ግን ሁሉም ሰው ጥሩ ኮሜንት ብቻ ይሰጣል ሁሉም ሰው ይወደኛል ማለት አትችልም እና አንዳንዴ መጥፎ የሆነ ኮሜንት ይመጣባል ምናምንና ለእንደዚህ ክብር ለእንትን አትስጡት ለመንፈስ ለሰይጣን ክብር አትስጡት እንደዚህ ምናምን እኛ ለሰይጣን ክብር አንሰጥም አልሰጠንም
ክብሩን የሰጠነው ለቸሩ መድኃኒዓለም ነው ለመቤታችን እሷ ነች ከዚህ ሁሉ አዳነችን ያወጣችን ገብቷል አይደል ሰው ግን እንደዛ ይላል አንዳንዱ ሰው አንዳንዱ ሰው ደግሞ እንደው ሊያጣላችሁ ይሆናል ብሎ ይሆን አስተያየት የሚሰጣለ ጥሩ አስተያየት አለ ይሄ እነሱ ነው ያጣላ በጣም ክሎዝ የሆነ ጓደኝነት ካለ ያጣላ ይሞ ይዋሻል በጣም ክሎዝ የሆነ ይዋሻል ይሄ ግንኛ አሁን ገብቷል አይደል ምንዋሽበት የሚዋሽበት ሁኔታ አይደለም የታሰረ መንፈስ ነው የታሰረ መንፈስ ሊዋሻ ይችላል በሚቤቴ ተያዘ ገብቷል አይደል ያ ነው ይሄ ዝም ብሎ የሚነፈልህ ምን እንደዚህ ቢሆን ኖሮ ሊያጣላ ነው እንዴት ታምነዋለህ ሚታመንም አይደለም እንደዚህ ሚሏሉና ከዛ ነገር ውስጥ ያወጣችን እመቤቴ ነሽ ጌታ ንምረት ነች ቸሩ መድኃኒዓለም ነውና ክብሩን የሰጠነው ለዛ ነው ብዙ ሰው እንዴት እንዲትላላችሁ የለሰይጣን ክብር መስጠት ነው ምናምን ይለናልና ያንን በዛው አጋጣሚ መግለጽ እንፈልጋለን በጣም ብዙ ሰዎች ደግሞ እንትን ያሉአሉ የመከሩን ፕሮግራሞች እንድናይ እንደዚህ ከዚህ ጋር የታዙ ፕሮግራሞች እንድናይ መከሩናል በጣም ተረርተው የደረሰባቸው ሰዎችና ባጭሩ ብቻ ይሄንን ይመስል ነበር የኛ ያለፈ ታሪካችን እግዚአብሔር ይመስገን ያው አልፎ ይያወራ ነው አሁን እና መስራች ላይ ነን አዎ መስራች ላይ ነን ተመስገን በጣም ተመስገን ግን አሁን በተለይ በፊት ይሁን መጥፎ ነገር ካለ ዘንድሮ የሚከሰት ይሁን የሚያልፍራች አለና እስከመነሻው ቤቲ ጋንቺ ጋር ልምጣና እስኪ እርግዝናውን ያወቅሽበት ጊዜ እንዴት ነበር የነገርሽው እሱ ነገር እስኪ የነገ ያው አብረን ነው እንተን ቤት ሚካኤል ቆይተን ስንመለስ ቼክ ማረጋ ገስተን መጣ ከዛ ነው ብቻዬን አይቼ ከዛ በኋላ ነገ ቼክ አረጋሽ ብዙ ጊዜ እሷ እንትን ትላለች ትጨነቃለች ወጥቷል በቃ መቼ ነው እንትን ነው ምናም እንደዚህ ትላለች እኔ ደግሞ ታይውርሽው በቃ እግዚአብሔር ስጦታ ነው ምንም ብለሽ በግድ የታሙጥን ብለሽ ስለያሽው አይመጣም እሱ በፈቀደ ሰዓት ይመጣል ብዬ የሆነት እኔ ረስቻለሁ ጭራሽ እዛ ያው እንግዲህ እሷ ቼክ አረጋች እንትን ነገረችኝ ያው በዛ መልኩ ነው እንትን ያለችው እንዴት ተቀበልከው ምን ነበር ለፋሚሊ ስትል አሁን እኔ በጣም እንትን አይደለሁም እንደሚሆን አቃለ ማለት እኔ እግዚአብሔር እንደሚሰጠኝ እኔ እርግጠኛ ነኝ ለምንድን ነው የማይሰጠኝ ይሰጠኛል እኔ ከፈለኩኝ እኔ ከጠየቅኩት ይሰጠኛል የኔ እምነት ነው ምንድነው ጊዜው ነው የጊዜው ጉዳይ ነው ጊዜው መቼ ነው የሚሆነው ምናምን አላቀም እኔ ገብቷል አይደለ ግን ያው ስታገኝ የመጀመሪያ ያው ደስ ይላል ይሄ እንደሚሆን ግን ያው እግዚአብሔር እንደሚሰጠን ዝም እንደማይለን እኔ እርግጠኛ ነበርኩ በልዝ እንደምትባረክ አንቺም ታቂያለሽ አዎ አዎ ምክንያቱም የለመንከውን ይሰጣል መለመን አይደል አንተ አይደለ መፈጸም የሱ ስራ ነው እኔ ለምናለሁ ስለዚህ ከለመንኩት ለምን ይከለክለኛል አይከለክ ስጋት ነበር ምንድነው ያው አንዳንድ ሰው ስትሆን ትንሽ እምነትን ትንሽ ይሳሳል እና የሆነ ለሊት ላይ የተነሳ ምናምን በቃ አይናይኖን ይያየህ እንትን ማለት ገብቷል የሆነ ካለፈው ጊዜ አንጻር ታስባለህ በቃ ሰውነህና የሆነ እንዴ በቃ ለአምላክ የሰጥቼ ብለህ ትላለህ እላለሁኝ ሰጥቼው ብለህ በቃ ምናምን ትላለህ የሆነ ሰዓት ግን እንትን ትላለህ እንዴ እየቆየ ምናምን ሲል 15 ቀን 10 ቀን እንደዚህ ሲሆን በቃ ስተኛም ምቤት ይላንቺ በሰላም አሳደራት ብዬ ነው መተኛው በቃ ገብቷል እንትን ትቸው ማለት ነው ግን የመጀመሪያው ሰሞን ነበረ ጭንቀት እኔ ጋር ነበረ እንግዲህ ከሷ ጋር በግልጽ አላወራሁም እነት ለምናገር ግን ያለፈውን ያሰብክ በቃ ታያታለህ በስስት ገብቷል አይደል ምክንያቱም የባለፈውም ልጃችን እንደዚህ ያየነው ነው እንቅልፍ ላይ ሆኖ ነው ሳናቀው እንትን ያለው ይብን እኔ እንደውም አላየሁትም ገብቷል ስንቀን ነበረ ይዘን ግዜ የተወለደበት ሰኔ 12 የሚካኤል ቀን ያመቱ ሚካኤል ቀን በጣም የተመኘንበት ቀን ነበር እግዚአብሔር ይመስገን ሚገርም ፈቅዶልናል ይቃኗንም ፈቅዶልናል የሆነትም ነገር ማለት ነው በዛች ቀን እንድንወልድ በጣም ተመኝተን ነበር ሚካኤልንም ለምነናል ሆኗል ግን እነት ለምናገር ጸጸት የለባችሁ ላይክ እንደዛ ባይሆን ጸጸት አሁን እግዚአብሔር የፈቀደው ነው የሚሆነው ጸጸትስ አይሰማችሁ የሆነ ጊዜ ለአሁን ካወቀን በኋላ መንፈስነቱ ከተጋለጠ በኋላ የሆነ በቃ ተላለ ወይኔ ልጅ ምናም ተላለ ከዛ በኋላ ግን እግዚአብሔር ሰራ ነው ሁሉም የሚሆነው ያው ለበጎ ነው አይደል ምክንያት አለው እንግዲህ ምክንያቶቹን እኛ ሰውን
ይሄ ልንለው አንችልም። ግን በራስህ መዘረዘረው ምክንያቶች ሊኖሩ ይችላሉ። እንዲህ ቢሆንስ አሁን እንደዚህ ቢሆንስ ትላለህ። ገብቷል? ግን ምንም የእግዚአብሔር ፈቃድ ነው ሁሉም ነገር የሚሆነው እግዚአብሔር ነውና እኔ እስካሁን ድረስ እንትን ብዬ አላውቅም። ግን ታስበዋለህ፣ ሁልጊዜ እናስበዋለን። አዎ ዛሬ እኮ አንደኛ አመቱ ነበር እንደዚህ ነበር እና ቤቲም ትለኛለች ዮኒ አድግ ነበር እኮ አሁን እንደዚህ እንትን ተላለ ሰው አይደለ? አዎ ያስሚ ተላተለው አይጠፋም አይደለ? ገብቷል? ምክንያቱም እሷ 9 ወር ተሸክማለች፣ ተሰቃይታበታለች። ጓራ ህመሟን ምኗን ብዙ ነገሯን ችላ ነው ያን የወለደችው። ገብቷል? ያንን ነገር በአንድ ጊዜ አትጥለው። ሁለተኛ ደግሞ ጤነኛ ልጅ ነው ተብለ ምናምን አክም ቤት ምንም ሪስክ ሳይኖር 9 ወር ሙሉ እንትን ብለ ከዛ በሰላም ተገላግለ ወደ ቤት ሺጂ ታብለ ቼክ ተደረገ ምናምን በሰላም መጣ። ያነ ነገር ሲፈጠር ደግሞ ውስጥ ምን ሆነ ይሁን በምን ምክንያት ይሁን ምናምን የሚያስጨንቀ ነገር አለ፣ ብዙ ነገር ይመጣባል። ምክንያቱም ጤነኛ ልጅ መጥ ጻጥ ሲልብ ከባድ ነው እና ያሳስባል። ምክንያቱ ምንድነው? የሆነ ሪስክ አለው እንደዚህ ብትባል እንኳን ራስን ታሳምናለ፣ ወይ ይሄ ልጅ ሊኖር ነው ወይ ደግሞ ላይኖር ነው። ባክቤት የሆነ ሪስክ ቢኖር ማለት ነው። ግን በሰላም መጣ እንደዚህ ከብዳ ያነ በጣም ምን ያስጨንቀኝ ነበር። እነሱም እንተናገሩ ድረስ ይጨንቀኝ ነበር። እነሱም እንዴት ነው ያሉት። ሄደን ከዛ በኋላ ማናገረናል። እንዴት ሊሆን ቻለ? ከሁለት ቀን በኋላ ከተባት ቀጠሮ ነበር አጥቷል። እንደዚህ ስንል እንዴት ሊሆን አሁን አንዳንድ እንትን ላይ ይሄ በሳይንሱ እንትን ላይ ያለ ሰው በእንደዚህ አይነት ነገር ላይ ያምን ይችላል። ታፍኖ ነው ወይ እንደዚህ ሆናል እንደዛ ነው የሚያስብ። ፍጹም እንደዛ እንዴት እንዴ ሰው ነህ እኮ አይደል እንዴ? ጻል ልጅ መቼም እንዴት የሚያዝን አለበት አቃለ ተነቃቄ አው በደም ብንጭ ደሞ ያው ትልቅ ሰው አብሮክ ስላለ እንኳን ህጻን ልጅ እኔ እንኳን ስተኛ ተሸፋፍኛል ተኛ። እርግጠኛ ነኝ እናንተ ያንን ህመሙን በጣም ታማችሁ ተጨንቃችሁ አልፋችሁታል። ግን ደግሞ አሁን ገና እንደዚህ አይነት ነገር የሚያጋጥመው ሰው ይኖራል ወይም ደግሞ እዛ ያንን ነገር እያሳለፈ ያለ ሰው ይኖራልና የእናንተ መንፈስ ጠንካራ እንዴት ነው ያገኛችሁት? መታመማችሁ አይቀርም፣ መቸገራችሁ፣ እንቅልፍ አልባ ላይ ማሳለፋችሁ የማይቀር ጉዳይ ነው ብዬ እረዳለሁ። ግን ደግሞ ጠንካራ ሆናችሁ ምንድነው ሰው እንደዚህ አይነት ነገር ውስጥ ያለ ሰው እንዴት ነው ማድረግ ያለበት? እንዴት ሊያልፈው ይችላል? እኛ እውነቱን ለመናገር ብዙ ጠንካሮች አይደለም፣ በጣም ጠንካራ አላልንም። ግን እግዚአብሔር ይመስገን ማለት ያው በቤተሰብ ሁለተኛ ደግሞ ጸበል በጣም እስኪ ላይ ማለት መውጣቱ እርግጠኛ መሆን ከባድ ነው። በእርግጥ መንፈሱ መውጣቱን እርግጠኛ መሆን ከባድ ነው፣ ምክንያቱም ይዋሻል። ሄድኩ ብሎ ሊመጣ ይችላል። ግን ያንን እስኪ ላይ ድረስ መጠመቅ፣ ጸሎት ማድረግ ማታ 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 አሁን ከቤተሰብ ጋር ብቻን ሳይሆን ከቤተሰብ ጋር የዘወትር ጸሎት ሁሌ ማታ ማታ መጸለይ። አይ አሁን እሷ እንዳለችው ልጅ ማጣት የሚለውን ስሜት ያኛውን ነገር አሁን ወላጆች በጣም አስቸጋሪ ነው። እንዴት ነው የሚያልፉት? ማለፍ ግዴታቸውም ስለሆነ ማለት ነው። ከመጀመሪያው ጥያቄ ስነሳ ያው እኛ በጣም ጠንካራ የምንባል ሰዎች አይደለም። እውነት ለመናገር እምነታችንም ልስ ሲሆንም ስለ እምነቱም ብዙ ጥልቀት እውቀት የሌለን ምንድነው ይሄ ብሎ ገገማማይ ነው የሚባለው። ምንድነው የሚባለው? በቃ አንድ ጊዜ አምነህ ይዘሃል፣ ክርስቶስን ይዘሃል፣ መቤታችንን ይዘሃል በቃ እንጂ በጣም እውቀቱ ያለን ምናምን ጠንካሮች አይደለንም። ግን መቤቴ ረድታናለች። እውነት ለመናገር በቃ የእሷ እርዳታ ነው እዚህ እንትን በዚህ ደረጃ ላይ ያደረሰን እንዲታወቅ፣ እኛም ደግሞ ለልጅ ለፍሬንድም በቃ ያደረገን ይሄ ነው። ከዛ በመቀጠል ግን እንደዚህ አይነት ነገር ለተፈጠረባቸው ሰዎች ያው በእምነት መጽናት ነው፣ እግዚአብሔርን መለመን ነው አይደለ? እመቤቴን መለመን ነው። እሷን ስትጠይቃት ይደረግላል። ጸበል በደንብ መጠመቅ። እኛ ኢቭን ያሁኑም አሁን ላይ ራሱ ጸበል በጣም ትጠመቃለች፣ ትጠጣለች ምናምን እና ይሄ ነው እኛ በቃ የምናደርገው የብዙ ጊዜ የዕለት ተዕለት ማለት ይቻላል ኦልሞስት የብዙ ጊዜ እንትናችን ይሄ ነው። ትጠመቃለች፣ ትጠጣለች፣ ማታ ማታ ጸሎት። ስለዚህ ማንኛውም እንደዚህ አይነት ነገር ውስጥ ያለ ሰው በእምነቱ ቢጸና መጽናኛውን ያገኛል፣ በደንብ ያገኛል። ይካሳልም፣ እግዚአብሔር ይክሳል። ገብቷል አይደለም?
በቃ ለሱ ተተህ እንት ማለት ነው ያው ጉዳዩ ያስለቅሳል ያሳዝናል አትመልስም ወደዋላ ሰው ተጨንቀህ ምንም ነገር ማድረግ አንችልም እኔ በብዙ ማለት ህይወትህ ነው የሚያስተምር አይደል በቃ ተጨንቀህ ምንም ማድረግ አትችልም እቺን እቺን መላጤ ላይ ጸጉር መጨመር አልችልም ተጨንቀህ ይገብቷል ስለዚህ መተው ነው ለቸሩ መድኃኒዓለም መተው ነው በቃ እግዚአብሔር ማምነ በቃ እሱ ይሰጠኛል ገብቷል የተሻለ ነገር ሊሰጥህ ሲያስብ ነው የሚወስደው ገብቷል አይደል እኔ እኛ እንደዛ ነው እናስበውና ሌሎችን ሰዎች በዛ መልኩ ቢረዱት የርግዝና ወራቱ ጊዜ እንዴት ነበር ያው ሀሜቱንም ምስጋናውንም እስኪ እንዴ በጣም ብዙ ያው የርግዝና ወራቶች በጣም ደስ ይሉ ነበር ሁለት ወር ሁኔ ሄጄ ጎንደር ሁለት ወር እዛ ነው አራት ወር ሲሆን ነው ወደዚህ የመጣሁት ከአራት ወር በኋላ ያለው እርግዝና ካቤሏ ጋር የነበረው እንትን ደስ ይል ነበረ በጣም ብዙ ነገሮችን ያሟላልኝ ነበር እኔ ደግሞ በተፈጥሮዬ በጣም ብዙ ነገር ነው የሚያምረኝ እኔ ገርሞ ካልጠቀሰ እርግዝ ባልሆንም I'm not sure if you're a good person. No, I'm not sure if you're a good person. እንስንተን ነው በቃ በብዛት እንደዘሩ ከሰጋጋ የታዘ ነገር ያው ተወዳጅ ኖርማሊ ሰጋ እኔ ብዙ ወዳለው እኔም ግን ብዙ እንትና አይደለም እና ሷ አማሪ በዚያ ምግብ ብቻ ነው እንጂ ከዛ ወጭ አለ ብዙ ሰው የመኪና ጭስ አማረኝ ምናምን አለ ወይ ለየተረ እንት እንደዚህ አይነት ብዙ የለም ብዙ ምግብ ላይ እሱ ለምራት ይሻል ነበር ከተማው አጥናት ነበር ይላል ሳሳ ለሰው ካሳሳ ለተም የምር በጣም ወፍራለች ምናምን አጥሚት ነው የምትጠቀመው ከዛ ወጭ ስጋ ምናምን እንጂ ሌላ ይሄ ገንፎ ይሄ ቡላ በተለይ ለወገብሽ ምናላ ተጠቀም አትወድ አጥሚቱንም በሰሱ አንተ ድራፍት አይ አማረኝ ውስጥ ነው ስለምናገር ድራፍት አለ ድራፍት አለ ጠላ ይለ ድራፍት አለች ምንድነው በጣም እንትን አይደለችም ይሄ በጣም ተጫርለችም ግን ያለፈ እንትነትንሽ ወጅበር ያረጋ ይለ እሷ አልፎ አልፎ ነው ግን ያለ ብዙ እንትን የለም አገብቷል አሁን ነፍሰ ጡር ሆና መጣጣ ስለማትችል ምን አለ ትላለች ግን ያው ምክንያቱም ኖርማሊ ሳይቻታሉኝ የቢራ ጠርሙስም ላይ ለነፍሰ ጡር እንደተከለከለ ምልክታለሁ ግን ድራፍት ላይ ይፈቀዳል ለጁን ያፋፋ ተመልከታት ለጁን ያፋፋል ይባላል ድራፍት ያፋፋል እንጂ ጎጅ አይደለም እዚህ ተመከረ ይሄንን የምትሰሙ ሰዎች ወጣቶች ምናምን ካላችሁ እንዳትሳሳቱ እሷ ካምሮት የተነሳ ነፍሰ ጡሮና ካምሮት የተነሳ ነው ይህንን ያለች አይደለም እንዳቆጥሩባት አደራችሁ ይሄ ነገር ያው እንትን ይል ነበረ ግን በዛ ሰዓትም ማድረግ ስለማይቻል ተዘሏል እንዳማለስ ሽታ ወጥቶባታል ልጅቱ በድራፍት ምክንያት በነገራችን ላይ አሁንም ትለኛለች አሁን ለጡት ባለፈው ቪዲዮም ሰርተን ነበር እኛም ላይ እና ለጡት የሚሆን ብለን ነበር ጡት አሊዝ እያላት አጥሚትም ጠጥታ ምናምና ነግረውን ነበረ አጥሚት ለኔ ጡት አይሆንም ቢራም ያሉ አሉ እና ባህላዊም እንትን የነገሩን አሉ ማር በተበጥብጦ እንደዚህ ገብስ ምናምን ያሉን አሉ እና ድራፍት ምናምን ሲሏት ትደግፋለች ሰው አለ ያው ብዬ ይሄ ለወተት ስጥሩ አዎ አቅ ትላለች እንደዛ
جن أتوال فكروا أسكهم يعني إيه لما سلة أنت نالو كيمي كالا لو منا من النا إسكار متتوصلون الناس من دروش بس كيمي تو أنا قدر من قدر I'm not going to be able to do it. አራሳት እናም መሰለኝ ከዛ ጧት ከም ከመናገር በፊት ጧት ቀጠሮ ነበር የዛን ቀን አርብ ቀን ጧት ቀጠሮ ይቀን ነበር ዛሬ ነው ወልደው አለች ከዛ ዛሬ ነው ወልደው እናም ሁላ ብየዋለሁ ዛሬን አላልፋትም እናም ይያልኩት ገብቼ ዶክተሩ ያው እንዳመጣጥ ከሆነ ወደ ማታልስ መጪ ትቻለሽ ግን በዚህ ሁለት ቀን እናም ብሎ ወደ ቤት መጣ ከዛ ዋልኩኝ ማታ የሆነ ፈሳሽ ሲፈሰኝ የንሽርቷ እናም መሰለኝ እናምና ያ ቤት ሲስተር ነበረች ቤት እሷ ይዛኝ ሄደች ወደስ ከቡ እናምን በቃ አልጋያዣሉኝ አልጋያስኩ አደረን ስለዚህ ከዛ መሃል ላይ ተደወለለት እኔ ዝናብ ነበረ ቀረጻ ነበረብን ኢንዲስቲቪ ድራማ እንደና እሱን እየሰራን ቀረጻ ላይ ነበርኩኝ ዝናቡ ይዘነበብን ነው መንሰራይ ነበረው ወደ መጨረሻ አካባቢ ላይ ነው የተደወለልኝ እንደዚህ እንደዚህ የሽርቷ ፈሶ በቃ ይዘናት ሄደናል አሉ። እና ማሪስቶፕስን እኛ በጣም እንወደዋለን በተለይ መጀመሪያውን ፒያሳ ያለውንና እዛም ነው መጀመሪያ የሚወለደችው አሁንምና እዛ ነበር ከተተል ይዟት ሄዱ በቃ ሲጨርስና አሉ። ሲጨርስ እቃ አስገባብቼ ሚሸኙ ሰዎች ነበሩ እንደውም የሚፈልገው ቦታ ላደረስኳቸው የራይድ ብር እንተናልና አዘጋጅተን ስከሆነ ቦታ ጠያቸው ነው እኔ ወደዚህ ኩት በጣም በቃ ደንግጬ ነበር እኔ እንደውም መኪና ለማስገባት ማሳደሪያ ትንሽ ኮርኮም ማስደረጊያ ለመኪና ከመደናገጤ ተነሳ በጣም እንደዛ ደውለው ነው የጠሩኝ በቃ እኔ ሄድኩኝ እዛ አደረን የዛ ቀን ምንም አልነበረም ይገርም ይሄ ሄድ መልስ ምን ይመጣል ይመስለኝ ይመጣና ጭንቅ አርጓት ይሄዳል ይመጣና ጭንቅ አርጓት ይሄዳል ዘዋብሪያት ነው ያደርኩትኝ ያው ለኔ በጣም ከባድ ነበር ጭራሽ እሷ ነበር ስታበረታኝ ነበር ግን አንተ ምን ነው ጭራሽ እንደዚህ እናቴ ነበር ከዚህ በፊት ያደረችው አሁንም ለደርብ ላይ ነበር ነገር የስኳር መምተኛም ስለሆነች ብዙ እንድትጨነቅ አልፈልኩም እሷና እኔ ነበር ያደርኩትኝና ከዛ ተሷ ታጥናናኝ ጀምር ጭራሽ እንደምን ነው አንተ ምናምን በቃ ሲመጣባት ትንሽ ያዝ ታረጋለሽ ከዛ በኋላ ደግሞ በቃ እሷ ማዝናናት ጀመረች እኔ ብቻ እንደዛ አደረኝ ወንበር ላይ ቁጭ ብዬ እሷ ማልጓለ እየተጨናነቀች አደረች መነጋታው ነው መነጋታው አጋጣሚ አንተን አልፈሰሰም የሚንሽርቱ እሷ ከዚህ የፈሰሰ መስሏት ሄዳ እነሱን በደንብ ቼክ አላረጓትም በሰዓቱ የነበረው ተረኛ እንግዲህ ነርስ ወይ ዶክተር በደም ቼክ አላረጓትምና ሲጠይቃት እንደዚህ ፈሶኝ ስትለው በቃ የሷን ሐሳብ ይዞ ነው የሄደውና ጧት ላይ ነው ቼክ ሲያረጉ እንዴ መች ፈሰሰ እና ብለው እነሱ ለመዳኒቲውን ወይ ብቻ አላቅም በእነሱ እንትን በሚሉበት አፈሰሱና ከዛ በኋላ ነው ልጁ እንትን ያለው እኔን ግን ራፍት ሰጡኝ እቤት እናቴ መጣች አንድ ወንድማችንም አለ መጣ በቃ አንተ ሂድ ወንድሊ ሲኖርኩ ባል ሲኖር መጥ ይተነከራል ሂድ ተባልኩኝ በቃ ሄድኩኝ አልቻልኩም አችል እንደይን ነገር በጣም ተቆነጠነጣለ እንቅልፍ አልተኛሁም እና መተኛትም አልቻልኩም ከዛ በኋላ ሄደን ብለው በቃ ሄጂ መኪና ውስጥ ነው መጠበቀው ከዛ ከትንሽ ቆይታ በኋላ ተነገረኝ ነው ተገላግላለሽ በሰላም ነው ባልኩ በቃ ደስ ይያለኝ መጣሁኝ ግን የነበራት እንትን ከባድ ነበር እሷ ከዛ በፊት የነበረው እርግዝናው የምግብ አወሳሰድ ላይ ምናምን በጣም ችግር ነበር ጨጓራዋን በጣም ስቲል አሁን ያ በዛ ጊዜ የጀመረ ጨጓራ አሁን ድረስ አለ በጣም ያማታል ግን እግዚአብሔር ሲፈቅድ ምጥም ብዙ አልበረታ አልበረታ ቀላል ነው ከዛ በኋላ በቃ ወዲያው ነው ሹዋ እሱን እንዲያማተው ብለሽ አለ በእኔ ብኖር ጨነቅ ነበር ሁለት ምን ነገር ማለት ነው ምክንያቱም ማታ ላይ
በዛች በነበረቻት እቺ ምን እንደ ምትወጋት ነገር አለች የመጣች በጣም ተጨናንቄ ነበር እኔ አጭም ነች ሳኩ ብዙ አይደለችም የማታ እሱ ራሱ አስጨንቆኛልና እነሱ መተው አሳረፉን ብኖር ኖሮ ሞር ደሞ ጨናንቄ ነበር በጣም ስታይ ምን ተሰማክ መጀመሪያ ሳንቀጥሎ ትንሽ አለች ለአው ትንሽ ለመውጣት ወዳውን የነገሩ ይመስለኝ ለመውጣት ትንሽ ቆይቷል ከወጣሽ በኋላ ነው ድረሱት ተመልሽ ወጥቼ እንዴት ነበር ስትወጪ ቃል ድረስኩም ወጣ አልጋ ከያዘሽ በኋላ ተመልሽ ወጣውኝ ቃለ መገዛዛት ቴዲ ነው መሰለኝ ቴዲ ብሮሹ አንድ ወንድማችን አብራት ነው እኔ እንትንም ዱቄትም ጡጦም የሚያስፈልጉ ነገሮች ለገዛ ወረድኩኝና ያው እሱ አልጋ እንትን ካለች በኋላ ነው ድረስኩት ከስሜት ውስጥ ልቃያት እዛ ትንሻን አያት በጣም ነው ደስ ያለኝ የሚገርም ነገር በእውነት ልጅቷን መጀመሪያ በቀዳዳ ማይተን ነበርና እሱ እሷን ነበር ምን ተጠብቀው ገብቷል መጀመሪያ እንደጠሩኝ ልጅቷን በበር በኩል ማሞቂያ ላይ አርጋዋት አይቼ ነበር ብቻ ቀላ ያለች ልጅ አይቻለሁ ተልቅ አይቻለሁ ገብቷልና የሷን ነውና ስትቆይ እሷ ትንሽ እኔ ተደናግጬ ነበር ምን ሆና ነው የቆየችው ትንሽ አቆይቷት ነበርና ያው ከተብቱ ምን ብቻ የሆነ ነገር አቆይቶ ደም የሚጣለው አይ ስቲሽም ማለት ትንሽ እሷ አስተውጣ ትንሽ ቀደድ አርጋ ስፌት ምናምን ነበር ትንሽ እሱ ስትቆይ ትንሽ ያስጨንቃል ግን ደርሼ ስመለስ ጻልጋው ላይ ያገኘውትኝና በጣም ነው የኔ ደስ ያለኝ እንግዲህ አው ማለት ከተወለደ በኋላ ብዙ እንደውም ቤት ከመጣ በኋላ ነው እንጂ እዛ ጭራሽ ተዛላለኝ ይሄ እንትኑ ነገር ተዛ ቤት ከመጣ በኋላ ግን ረጅም ሰዓት ስተኛ ምናምን ቼክ አረጋታለሁ የሆነ ነካ አረጋታለሁ ቀስቀስ ስትል ተዋታለሁ ረጅም ሰዓት ስተኛ ቼክ አረግ ነበር እንደመጣን አካባቢ ደግሞ በጣም ረጅም ሰዓት አሁን እየቆየች ምናምን ነው ቀን መንቃት የጀመረች እንጂ በጣም ነበር የምተኛው ረጅም ሰዓት እየመጣው ቼክ አረጋታለሁ እንጂ እዛ ተዛላለኝ እውነት ብዙ የሆነ ሞር ደስታ ላይ ነኝ ምናምን እና ሁለተኛ ድካም አለ ሳምጥ ምናምን ድካም አለ ከዛ ቁስል አለ ምናምን አይምሮክ ያንን ለማሰብ እንትን ይላል ቤት ከመጣ በኋላ ትንሽ አሚየርም የሆነ ሳስተኛት እኔ ራሱ እንትን ብላብኝ አቀስቅሻታለሁ ደንግጬ በቃ የሆነ ዝም ስትልብኛል አይደለ በመደንገጥ ለምን ቀሰቀስካታለች እኔ ኩፈርቺ በቃ የታፈነች ወይ እንትን ያለች መስሎኝ ነው አልኳት እንታ ካለ ዝም ስትል እንደዚህ አርጎዛት ነበርና ስናስተኛት ጠብታ ለማክሳት ይዛት የለ ተኛች እዚሁ ለጄ ላይና ከዛ ወስጄ አልጋው ላይ እንደሳስተኛት ለኔም የሚሰማኝ ነው ምን ገብቷል ዝም ያለች በቃ ትንፋሽ የለምና ያያዋት እኮ ነው ግን ከዛ በኋላ ቀሰቀስኳትኝ በቃ ቀዝቃዛው አንተን ብዬ ምናምን ነካኳት አንተ ተነሳሽ ለምን ቀሰቀስካታለች ያ እንደዚህ መስሎኝ ደንግጬ ነው አልኳትና የዛን ቀን ሞር እኔ በጣም ደንግጬ ነበር ምንገርም ፍን ያለሽ ነው መሰለኝ እዚህ ጋር ገብቷል እና ያ ነገር ነበር ግን ያው ቀለል ቀለል ያሉ ነገሮች ናቸው እግዚአብሔር ይመስገን ያው የኛም ምነታችን ስስሙን ነው እንጂ ዳግመኛ እግዚአብሔር እንዲያረገ ነው እውነት ለምንናል አንቀደም ስለ የመቤታችን ስጦታናት ስትሪ ነበርና ስማን ሰምቻለሁና ላያጂ ለነሷ ፈልጌ ግን እስኪ እንደርስበታለን ብዬ ነው ኦኬ ቪዲዮም ሰርታችኋል እስኪ የሱን ታሪክ ነገሩን ስማንም በዛ ነው የኔ አዎ አይ ጀምሪ እኔ ብዙ አወራሁኝ እኔ እኮ ለዛ ነው አይሽ እድል አልሰጠኝም አንደኛ እኔ የማርያም ያልኩበት ምክንያት ያው ጸሎት ስታረግ የምትለምነው እንትን አለና ለመቤቴ ብዙ ጊዜ ለምን ነበረ እሷነች የሰጠችኝ ልጅቱ የእሷነትና የማርያም ማልክ ሁለተኛ ደግሞ ክርስትና የማርያም ቀን ነው የሚውለው ስለዚህ እቺ የማርያም መሆን አለባት ብዬ አሰብኩ ያቤል ደግሞ ያው የረጅም አመት እቅድ ነበር 8 አመት ነው እንዴት መጣ ግን ያ 8 አመት ያው ማለት ከ8 አመት በፊት ከዚህ በፊትም ገልጫለሁኝ እኔ የሆነ የራሴ ህይወት ነበረ ያ ፈርሶ ነው እንግዲህ ወደዚህኛው ህይወት የገባሁትኝ እግዚአብሔር ፈቅዶና በዛ ህይወት ላይ እንግዲህ አንድ ልጅ እንደነበረኝ ከዚህ በፊት ኢንተርቪው ላይ ተናግሬያለሁኝ ምናልባት ግልጽ ካልሆነላችሁ እንደምትመልከቱት ያን ጊዜ ያ ልጅ ሲወለድ እኔ ሴት ከሆነች አብሳላ ተላታለሁ ብዬ ነበርና ከዛ በኋላ በቃ ሴት
كمت أبسالات الدملات لراسي كالجا بتشينا برهنا أني أبسالات أنا كوني الصوار مو يا ماريا مالك شو لتو نمسن نو بتعم دسم يسم نو مين بود دسم نو يسوا أم تك كلينيا نو أونثني ماريا مسطو ثاني شيء جاتين الصوان اللي من نيجي نا نش كزهولا مكرا أو تتن لذي كبر يا بكا تشيني شارلا لذي ماريا منك يعني أنا أقول لك أن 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 أنا أقول يعني فيديو على يوتيوب كله ويرا تيوب لاي قطعته ما يتصل على تيوب فنش توريهم كن كنا سنسمعل ناس زالك بان زاش ليه تنش تجوعه تنميت أي كان تجاكي من بري راسه وتاجو تأي أي كان لنا هذا وده تأهيدن قط عن هونو يسوع تأو درسات بترجع قامي صوتا بترجع قام بترجع قام لم هلتنا هلت هلت تاجنا ما عندنا تكوت أن يتعود عطيونه دزان هو لتاتين من الناس أنا عندي نفسني وطالت يونال ده سوستني على هو لتي تكاراني وطالنا هو لتي تكاراني ونا سوستني عليه تمسحسلنا هو لتم يماري يماري مون يعني يا وندم أتين يا وطام ليجان تنبلنا بزات ليتن ملايوم كبارنا هو لتان دينت موتات كبارنا بده سلام دزا يا مريم هو نزاع سادك الله بكبر فتنا وسط الفو لا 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 يا رب اني كنت يا سلطاي كريل ها تدور درافت بس نور الشيء لا لا رجعت راسه انت شارني ترجع شارني انت ترجع يعني انت ترجع انت ترجع أنا شايف تنش كذي تن من يرى تنش تان متى تنش كذي تشرش يعني لنا تعلنا ولا شيء كذا نود مولز كذا نود أجوتشي كذا نود أجوتشي لنا تعلنا مولكون من مسألة كذا ندخل ببرنامجي بق هي درافت يالكون من هم يبالغ يعني بتشال أكن باي جوابي تاجن ونكون almost بتشال أكن قبل كلا إيه بتعم أنتن هونا نارلهم من تاجش اللي بتعم أوك أنا سريك تونن منا منارلهم من رأو تكمو الكل يقول لك جنزة بهرجهم كسوا عرقهم كراسه ما عرقهم يا ولد كان اتسكر اتسكر انجي اتسكر انجي اتسكر انجي ليميتيشن ما يقوم ليميت هيتاوق ما غزاف اجي لك انا انتن اتسكر انجي اتطال تبع نساباتاتين دار اي بلاول لكو ليلوش تمرتوچن ما يتشالو يا ابا غبر كيدان شورت شورت بيونه ما يتشالو يا دياقوني نو كنم ما يتشالو كبتال تطو ما تطو ميل يلم كفتن نغر يعني مندن نو يا مالت متطط حطيات نو يالكو اتكو ادلم جبتوال جن عند عبد الجزي متطط غبغ ما نو يكرتا غدبهن اتاكو انت نا غدبهن على ما سالك اتاكم يكبدو موقتاو غدبشن ايش تيجال اربع يونيو زاري خمس يونيو اشجاري نا كابيري كو اوه انا مسجلها بعدين بعدين حسين دينو تجري لو سوفي كاني غنن سوفي تفصم بالضبط عن الدرا በነገራችን ላይ በዚህ አጋጣሚ እናንተን ማመስገን እንፈልጋለን ዩቲዩብ የጀመረን ሰሞኑን እናንተ ጋር እየመጣ ነው እና እናንተ ጋር ከቀረበን በኋላ ነው የሰብስክራይብ መጠናችን በጣም ከፍ ያለው ሞኔታይዜሽኑም ወደዛ እየመጣውና ሌት ሆነን ቢሆንም በራሳችን ችግር ሞኔታይዝ ያስደረግነው እናንተ ጋር ነው እነን ያገኘነውና ወነት እናንተንም በጣም ነው እናመሰግናለን መስጋናውን ለተመልካቾቻችን መልሰን ሰጥተናል እናመሰግናለን ተመልካቾቻችንም የእናንተ ተመልካቾች ናቸውኛን ሰብስክራይብ ያደረጉንና እነሱንም ሁሉንም እናንተን ሰብስክራይብ ያደረጉ ተመልካቾቻችሁን እናመሰግናለን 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 ያላረጉትንም ደዛው የሚመለከተው ቪዲዮን በጠቅላላ ማየው ያላረጉት ደግሞ በዚሁ እንዲያደርጉ አረል አንድ አንድ ሳይደርግ ነው ይሷል አዎ መታየቁ ጥሩ ነው አዎ ቤተሰብ ነው ምክንያቱም ይወለ አሁን እናንተ የምታቀርቡት ነገር አይቻለኝ አንተ ከፈለክ ከምንም ነገር ላይ ቁም ነገር አጣጣም እነሱ ነው ምን ይጃጃልብኛል ከመተለው ነገር ላይ
አንተ ቁም ነገር የማውጣት ፈላጎት ካለ ቁም ነገር ታውጣለህ ገብቷል አይደለ ለምን 20 ደቂቃ ይመጃጃሉ እንት ያለ 30 ሰከንዷን አንዷን ቁም ነገር ካገኛት ላንተ ቆንጆ ነገር ብቻቺ ፍሬ ነች ገብቷል 20 ደቂቃ በቃ እሱ ስራው ሊሆን ይችላል ምን ሊሆን ይችላል ይጃጃል ችግር የለም 30 ሰከንዷ ግን ላንተ መነሻ እንት ነው ልትሆን ትችላለች ተርኒንግ ፖይንት ልትሆን ትችላለች ምናምን እኔ እንደዛ ነው ማስበው መጥፎ ፊልም የምትለው ላይ አንድ ቆንጆ ነገር ታገኝና ተማርበታለህ ማውጣት ነው የማውጣት አቅምህ ነው ጥሩነቱ ስለዚህ እናንተም እንግዲህ በደንብ የሚያስተምር ቪዲዮ እንደምትሰሩ አቃለውና በደንብ ትልቁም ነገር ያገኙበታል እኔ እንኳን ቁጭ ብዬ እዚህ ማሰብ አሁን እንደዚህ ማለት እንደብዬ ማልረዳቸው ነገሮች እንዳሉ እንድገነዘብ አኛ በነገራችን ላይ ፍጽ ይቅርታ በጣም ይቅርታ ብዙ ገጠመኞች አሉ በህይወታችን እድሜያችን ያነሰ ያለ ቢሆንም አነሰ ያለ ቢሆንም ገጠመኞቻችን በጣም ብዙ ናቸው ሳፋ ያሉ ገጠመኞች አሉ እንግዲህ በወይራቲው ደግሞ እናንተም እንድትመለከቱት ነው ገብቷል እዛ ላይ እንትን እንለዋለኝ የመረይ ነው ማለት ሳፋ ያሉ የሚያስተምሩ ሌላ ደግሞ አንኳሪውን ተልቃለ እሱም ጊዜ ያስፈልጋል በጊዜ በእንትንህም ጠንካራ ሰተል ነው የማውተም ላይ ሁሉ ነገር ከተንከረስተል ያኔ በጊዜው እንትንላለን ብለን አስበናል ሰው ይማርበታል ብለን እናስባለን በጣም ከተማችን ላይ ያለ ችግር ነው በዚህ ሰዓት በጣም እና እንግዲህ በወይራቲው ተሰሞኑን እንትንላለን በደንብ ባጓጉተውናል ግን ያው እንጠብቃለን አታሩቁት ጊዜ አይ በቅርቡ እንትንላለን በቃ ምክንያቱም በቃ ደፈር ብለን ማለት አለብ ስለዚህ ጉዳይ ብዙ ሰው እየተሸወደ ስለሆነ ያለው ያንን ከ መንፈሳዊ ነገሮች ከሚያ ስለሆነ ያንን ማሳወቅ አለበት እነት እንግዲህ ቤታችሁ ድረስ ተገኝተን መሳብልታችሁ አጥጥታችሁ ከዛ ማፍሩም እንደዚህ አይነት ቆንጆ ቆይታ ስላደረግን በጣም እናመሰግናችኋለን ያልተናገራችሁት ነገር እንደሚኖር ተስፋ አደርጋለሁ ያው ቀጥሎ ለምጣት ማለት ብዙ ጊዜ በሶስተኛ ጊዜ ባላተኛ ጊዜ ለመምጣት ምክንያት እንዲሆነ በጣም እናመሰግናለን እኛም እናመሰግናለን እንደ ቤታችሁ ስለያያችሁት በጣም ነው እናመሰግናችሁ እግዚአብሔር ያከብረልን አሜን ልጃችሁ አድጋ ሀገር ምጠቀም ሳይርከል አሜን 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 አሜን